ኮሌጃቹ ብዙ ስምምነቶችን አድርጓል እነዚህ ስምምነቶች ከማን ጋር ነው ያደረጋችሁት ፋይዳቸውስ ምንድነው አዎ አመሰግናለሁ ኮሌጃችን የተለያዩ ስምምነቶችን አድርጓል ከተለያዩ ተቋማት ጋር ተስስር በመፍጠር አብሮ ለመስራት የሚያስችሉን የመግባቢያ ሰነዶችን ተፈራርሟል ኮሌጃችን ከነዚህ ውስጥ ግንባር ቀደሙ ከሰመራ ዩኒቨርሲቲ ጋር ያደረግነው የመግባቢያ ስምምነት ነው የዚህ ፋይዳው ምንድነው ኮሌጃችን በመማር ማስተማር በአቅም ግንባታ በቴክኖሎጂ ሽግግር በፕሮጀክቶቹን አብሮ በመቅረጽ የተለያዩ የማህበረሰብ አገልግሎቶችን ለማከናወን በጋራ አንዱ ጋር ያለውን አቅም አንዱ ጋር በመደጋገፍ ሰፖርት በመደራረግ ማህበረሰቡ ከኛ የሚጠብቀው ለማህበረሰቡ ማበረከት የሚገባንን አበርክቶ ለማበረከት የሚያስችል ስምምነቶች ነው ጀነራል የሆኑ ስምምነቶችን ነው ያደረግነው ስለዚህ በዚህ ለምሳሌ በእኛ ኮሌጅ ደረጃ በሆርቲካልቸር ጥሩ ልምድ ጥሩ ፊልድ ያለን ስለሆነ በዚህ ደረጃ ያለን ኤክስፒሪንስ ሼር እናደርጋለን ማለት ነው ለዩኒቨርሲቲው ዩኒቨርሲቲው ደግሞ በተማሪ ሰው ኃይል በአቅምም በሪሶርስም ከኛ የተሻለ ስለሆነ በዚህ ደረጃ ደግሞ የኮሌጁን አቅም በመማር ማስተማር በስልጠና በምርምር በባለው አቅም ኮሌጁን የሚደግፍበት ተለቅ ያለ ኮሌጁ ተጠቃሚ ማህበረሰቡን በጋራ ሆነን ደግሞ በማህበረሰብ አገልግሎት ሊሆን ይችላል በተለያዩ የትምህርት ዘርፎች በመከፈት በአካባቢው የትምህርት ተደራሽነት በማ ኤክስቴንሽን በማድረግ የጋራ የሆኑ ፕሮጀክቶችን በጋራ በመቅረጽ የተሻለ ነገር ለማህበረሰብ ለማበረከት ትልቅ ፋይዳ ያለው ስምምነት ነው ያደረግነው ዩኒቨርሲቲው ጋር ከዚህ በተጨማሪ ደግሞ ከባህር ዳር ዩኒቨርሲቲ ጋር እንደዚሁም የመግባቢያ ስምምነት አድርገናል ከባህር ዳር ዩኒቨርሲቲ ጋር ያደረግነው ስምምነት ምንድነው ናሽናል ሀገራዊ የሆነ ስምምነት ነው የተደረገው USAID በተለይ የአሜሪካ የUSAID የሚባል ግብረሰናይ ድርጅት ከ8.5 ሚሊዮን ዶላር በላይ ለሀገሪቱ ለአምስት አመት ከ750 በላይ ወጣቶችን የስራ እድል የሚፈጥር ትልቅ የሆነ ስምምነት ነው። ለዚህ የተመረጡት ከ17 በላይ በሀገር ደረጃ የተመረጡ ዩኒቨርሲቲዎች አሉ። ከነዚህ ውስጥ አንዱ ሰመራ ዩኒቨርሲቲ ነው። 7 ቲቬት ኮሌጆች ተመርጠዋል። ይሄንን ኢምፕሊመንቲንግ ፓርትነር ተብሎ የተመረጡ ቲቬት ከተመረጡት 7ቱ አንዱ የገዋኒ ግብርና ቴክኒክ ሙያ ስልጠና ኮሌጅ ነው። እንግዲህ ባላቸው ጂኦግራፊካል አቀማመጥ ባላቸው አፈጻጸም ባላቸው ይሄንን ፕሮጀክት ሊተገብሩ ይችላሉናል ተብሎ ነው የተመረጠው። ስለዚህ በዚህ መሰረት ከባህር ዳር ዩኒቨርሲቲ ጋር የመግባቢያ ስምምነት ተፈራርመናል። ዋናው አላማው ምንድነው? በኮሌጃችን ከዚህ ቀደም አስተምረን ያወጣናቸው ተማሪዎች አሉ። ግማሹ ስራ ተቃጥሏል። ግማሹ የራሱን ስራ ይፈጠራል። ግማሹ ስራ ያለያዙ አሉ። ስለዚህ እነዚህ በኮሌጃችን ሰልጥነው የወጡ ግን ስራ ያላገኙ ወጣቶችን እንደገና ጠርተን ለሁለት አመት አሰልጥነን ስራ ማስያዝ ነው የዚህ ፕሮጀክት ዋናው አላማ። በተለይ ዲኤስኤም በተለይ በዚህ በድርቅን መከላከል የቅድመ ማስጠንቀቂያ የድርቅ መከላከል በተመለከተ ነው በአብዛኛው የሚሰጡ ትምህርቶች በዲግሪ ሌቨል። ይሄንን አሰልጥነን እናወጣለን። ካወጣን በኋላ ደግሞ እነዚህ ልጆች የሚቀጥሩ ኢንስቲትዩቶች ተፈራርመዋል ከኛ ጋር። ዝም ብለን አሰልጥነን ማውጣትና ስራ ፈልጉ ሳይሆን እነዚህ ልጆች አስመርቀን ካወጣን በኋላ እነዚህ ሆስት ኢንስቲትዩሽን የሚባሉ አሉ። ምሳሌ የኢንዱስትሪ ፓርኮች አሉ። ደረቅ ወደቦች አሉ። የአደጋ ስጋት ኮሚሽን ኢንስቲትዩት አለ። በየክልሉ ያለው አደጋ መከላከል በአጠቃላይ ይሄንን ከ10 በላይ ኢንስቲትዩቶች እነዚህ ልጆች እንቀጥራለን ብለው ከኛ ጋር የሶስትዮሽ ስምምነት አድርገዋል። ኮሌጆች፣ ባህር ዳር ዩኒቨርሲቲ እና እነዚህ ኢንስቲትዩቶች።
دوسانا نسمع نلفو كذي بفيت إن ندي جايزة دينات بروجكتوتش رجيم جيزة كوي توالنا وتيها ما نبرو بطة كتسرugar بتأم كسرنا باشوا تقوامات عنده قبرسنا يدريتوش جايزة دمي بال يقبر جرمن قبرسنا يدريجتنا كجايزة دكار مسراتي جمرو كلجو يزاري أمستامت بفيت عرض بزهم قدمت كسكوله موديلي هنا يسرتو مسايا عندي نورن كسلت أنا جمرو كفاينانشال دكاف جمرو يدقفن الصوم سلازي زاري علن بلن من كمن قرابت براكتيكال اريا ب جي اي زد دكاف سبورت فاينانشال دكاف استابليش ያደረገው ነው ከዛ በኋላ እኛ ክራፍት በማድረግ የራሳችን የተለያዩ ያስፋፋንበት ነገር ቢኖርም መነሻው ግን ጃይዘድ ነው ጃይዘድ በዚህ ከፍተኛ ሆነ ሚና ተጫውቷል ኮሌጁ የራሱ የሆነ ፕራክቲካል ሴንተር ነው በዚህ ብቻ አይደለም ጃይዘድ በአፈርና ውሃ ጥበቃ በነርሰሪ ማኔጅመንት በክልሉ ውስጥ ለሚገኙ የተለያዩ ወረዳዎች ለተውጣጡ የግብርና ባለሙያዎች ለአካባቢ ማህበረሰብ ተወካዮች በተለያየ ዙር ከሁለት ከሶስት ከአራት ዙር በላይ ያጫጭር ስልጠናዎች እንድንሰጥ ቴክኒካል ድጋፍ አርጎልናል በዚህም በሰጠናቸው ድጋፎች ሄደው ማህበረሰቡን በማስተማር ራሳቸውም የተቀየሩ ማህበረሰቡንም የቀየሩ ዲኤዎችና የሞዴል ገበሬዎች አርቡታደሮች ያሉበት ስለሆነ ጂአይዜድ ድጋፍ በጣም ትልቅ ኮሌጁ ከባቅራቤው ከሚገኙት ሁለት ወረዳዎች አልፎ በክልል ደረጃ በአጠቃላይ ባሉት ወረዳዎችም ጭምር በሁሉም ዞኖች ተደራሽ እንድንሆን ያደረገና ትልቅ ድጋፍ ተጠመይታ ያለው ጉንኙነት ለነጫል አሁንም ስምምነታችን እንዳለ ነው ቀጣይ አሁን በአዲሱ አመት በተሻለ ሁኔታ በዚህ በአጫጭር ስልጣናዎች ላይ ከኛ ጋር ለመስራት ስምምነት ላይ አለን ስምምነቱ አለን ይቀጥላል በዚህ በአፈርና ውሃ ጥበቃ በጎርፍ መከላከል በነርሰሪ ማኔጅመንት በአትክልትና ፍራፍሬ ላይ አብረን ለመስራት ከነሱ ጋር ስምምነቱ አለ አሁንም በአዲሱ አመት እንቀጥላለን።